እንዴት ናችሁ ተመልካቾቼ? በዚህ ሳምንት የአልጫ ስጋ ወጥ አሰራር ይዤላችሁ መጥቻለሁ። ቀላል የሆነ አሰራር ነው። ሽንኩርቴን ያበሰልኩ ነው። እዚህ ጋር እንደምታዩት ይሄ በፊቱ አይነት ቪዲዮ ነው። ሽንኩርቴን እኩል ቀን ስላበሰልኩት ነው የቀነስኩለት። ሽንኩርቴ በደንብ ከበሰለ በኋላ ከምፈልገውን መጠን ሽንኩርት በትንሽ ድስት አድርጌ ያበሰልኩት ነው። ዘይት ተደርጓል። እርድ ጨምሬበታለሁ። በደንብ ከሽንኩርቴ ጋር ጠብሰዋለሁ። ሌላው ዝንጅብል፣ ነጭ ሽንኩርት ጨምሬያለሁ። እንዲሁም ጨው። ይሄ ከሽንኩርቴ ከእርዱ ከዘይቱና የምፈልጋቸው ቅመሞች ጋር ከበሰለ በኋላ ስጋዬን በጎን በኩል ጠብሼ ጨምሬበታለሁ። ስጋው እንደምታዩት ከሽንኩርቱ ጋር በደንብ ተዋህዷል። እርዱም ሁሉም ስጋውን ደርሶታል። ሰው ትንሽ ጠበስ አረገዋለሁ። እንደዚህ ያበሰልኩ በጎን ውሃ እያፈላው ፈላ ውሃ እየጨመርኩ ነው ማበስለው። ቀዝቃዛ ውሃ በፍጹም አልጨምርበትም። እንደ ትንሽ እንደ ጥብስ ወጥ ግን ስትል መረቅነት ያለው አርጌ ነው የምሰራው። እያየው እጨምርበታለሁ። ሽታው በጣም ደስ ይላል። ዲስ ፖይንት ትንሽ ከደንኩት፣ ተመልሼ መጣው ምን ያህል እንደበሰለ ለማየት። በደንብ እየበሰለ ነው። ጥብስ ያለ ነው ስጋው። እንዳልኳችሁ ውሃዬን የፈላ ውሃ ጠብ እያረኩኝ በአንድ ጊዜ መከለስ ሳይሆን ትንሽ ትንሽ እያረኩኝ ነው ማበስለው። ከድኜ ትንሽ ጊዜ ትቻው ተመልሼ መጥቻለሁ። አሁን የፈላ ውሃዬን ላዩ ላይ ያረኩበት ነው። ትንሽ አድርጌ እሱን ከማሰልኩ በኋላ መልሼ ትንሽ እንዲበስል ደግሞ ተውና የሚያስፈልገኝ ጊዜ ደግሞ እንደገና ውሃ ለመጨመር ተመልሼ እመጣለሁ ማለት ነው። የበሰለልኝ ነው። ሞር ውሃ ጨመርኩኝ እዚህ ጋር የምፈልገው ያህል። በጣም ከለሩ ያምራል። የሎነቱ አትሊስት ፍር ሚ በጣም ቆንጆ ሆኖ በስሎልኛል። ቅቤ ጨምሬበታለሁ። ቅቤ ያው እንደ አስፈላጊነቱ እንደፈለጋችሁ፣ አንዳንድ ሰው ቅቤ ላይወድ ይችላል። ይሄን ይመስላል ተመልካቾቼ። በደንብ እየተንተከተከ የበሰለልኝ ነው አልጫ ወጤ። be a delicious side dish. ቅቤ ከሌለው ደግሞ I sometimes make it እንደዚህ አድርጌ እና ከሩዝ ጋር የሚበላ አይነት አድርጌ ሰርቻለሁ። ቤዚክሊ እንደ ከሪ ማለት ነው። looks delicious። ቅቤውን እንዳያችሁት ነው ይታየኛል እየቀለጠ ውስጡ። ሰርታችሁ ሞክሩት። ፕሊዝ ላይክ and subscribe። በጣም አመሰግናለሁ። ቴንክ ዩ